ውድ የኢምቢልታ ሚዲያ ቤተሰቦች፣ እንደሚታወቀው በቻናላችን የተለያዩ የጥበብ ስራዎችን ወደ እናንተ ስናደርስ ቆይተናል። አሁንም በአይነታቸው ለየት ያሉ መሳጭ፣ አስተማሪና አዝናኝ የሆኑ ትረካዎችን ይዘን እንመጣለን። ታዲያ እነዚህ ጣፋጭ ትረካዎች እንዳያመልጧችሁ እስካሁን ቤተሰብ ያልሆነ ካለ ኢምቢልታ ሚዲያ የዩቱብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን፣ ወዳጅ ሆኑ። አስተያየት ካሉት ኮሜንት ላይ ጻፉልን። እንዲሁም ወዲያው የምንለቃቸው ቪዲዮዎች እንዲደርሱት የደውል ምልክቱን መንካቶትን አይርሱ። ስለምትከታተሉን እናመሰግናለን።